سلام سلام እንዴት ናችሁ ውድና የተከበራችሁ የኤፕላሽ ኢትዮጵያ የዩቲዩብ ቻናል ቤተሰቦች ዛሬ ደግሞ ከተለያዩ ዩኒቨርሲቲዎች የተሰበሰቡ የቻፕተር 2 ጥያቄዎችን ሚድ ኤግዛም ኮሌክሽን ፍሮም ዲፈረንት ዩኒቨርሲቲ አዘጋጅተንላችኋል ማለት ነው። በዛሬው ትምህርት ክፍለ ጊዜያችን ቻፕተር 2 ላይ በተደጋጋሚ ፈተና ላይ የሚመጡትን ዋና ዋና የሚባሉትን ጥያቄዎች በሚገባ ከነማብራሪያቸውና ከነመልሳቸው አዘጋጅተንላችኋል። እንግዲህ ለዩቲዩብ ቻናላችን አዲስ ከሆናችሁ ሰብስክራይብ እና ላይክ በማድረግ ይሄንን ከታዘና ያለ የተማሪዎች ቤተሰብ እንድትቀላቀሉ እንጠይቃለን። በዚህ ቻናል ላይ የተለያየ ትምህርታዊ ነገሮችን ስለምታገኙ በጣም እንደምትደስ ተስፋ እናደርጋለን። ዩቲዩብ ቻናላችን 10000 ሲገባ ደግሞ ጊቫዌ ይኖረናል። ወደ ትምህርታችን ወደ ጥያቄዎች እንገባለን። የመጀመሪያው ፓርቷን ወደ መጀመሪያው ጥያቄ ስናልፍ የመጀመሪያው ኮንግሪ አር ፕሪሚቲቭ ኮማናል ሲስተም ሲዳል የመጀመሪያው ጥያቄ መስሎኝ ነው የሚሆነው ፖልስ ነው ማለት ነው። ፖልስ ካላችሁ አንደኛው ምክንያቱም ኮማና ሁለተኛው ታንስተር ሳይድ ፕሪሚቲቭ የምትሉት ነው። የመጀመሪያው ኮንግሪ እና ኮንግሪ ፕሮግራም የሰጠን before present discovered in middle age at 1974 ይላል ማለት ነው 1974 ይላል። መልሱ ሊሆን የሚችለው ምንድነው? ይሄም ፎልስ ነው ሊሆን የሚችለው ምክንያቱም አርፒ ሁለት አይነት አርፒ አርዲፒከስ ራሚደስ የሚባሉ አሉ። አንደኛው አርዲፒከስ ራሚደስ ካዳባና አርዲፒከስ ራሚደስ የሚባሉ ሁለት አሉ ማለት አርዲፒከስ ራሚደስ ካዳባ ነው የሚባለው ከ5.8 እስከ 5.2 ሚሊዮን ውስጥ ፎር ፕሬዘንት እና ዲስካቨሪ የተደረገው ደግሞ ሚድል አዋሽ ላይ ነው ማለት ነው። እዚህ ጋር ፎልስ እንዲሆን ያደረገው የተገኘበት ቦታ ሚድል አዋሽ መሆኑ ነው። ነገር ግን አርዲፒከስ ራሚደስ የሚባለው ከ4.2 ሚሊዮን ይርስ ቢፎር ፕሬዘንት የተገኘው አርዲፒከስ ዲስካቨርድ የተደረገው ነው። አትራሚሰስ ግን አፋር ነው ማለት አራሚስ የሚባል አፋር ቦታ ላይ 1994 ነው ሚድል አዋሽ ስላለ እዚህ ጋር ፎልስ ይሆናል ማለት ነው። ሶስተኛ ላይ ምንድነው ሉሲ ድንቅነሽ ዴትድ 3.18 ሚሊዮን ይርስ ቢፎር ፕሬዘንት ጌት ኦንሊ 40% ኦፍ ሄር ኮምፕሊትድ ቦዲ ፓርትስ ይለናል። ስለዚህ የዚህ መልስ ምንድነው የሚሆነው ትሩ ነው የሚሆነው። ሉሲ 40% ቦዲ ኮምፕሊት ፓርቷ የተገኘ ሲሆን በኪሎ ደግሞ ስናየው 30 ኪሎ ግራም ሲሆን ቁመቷ ደግሞ 1.07 ሲሆን የተገኘችው ካዳራ ፓር ላይ 1974 ነው። እንግዲህ ከ1977 ከድርቁ ቶታ ነው ቀደም እንዶ ነው ይህን ነገር ያዙ። ስለዚህ ሶስተኛው ምንድነው ትሩ ነው ማለት ነው። አራተኛ ሆሞ ሃቢሊተር ወልኪንግ አፕራይት ማንዝ ኤንድ ዴትድ 1.9 ሚሊዮን ይርስ ቢፎር ፕሬዘንት ይለናል ማለት ነው። የአራተኛው ጥያቄ ምንድነው መልስ የሚችለው ፎልስ ነው ማለት ነው። ለምንድነው የአራተኛው ጥያቄ ፎልስ ሊሆን የሚቻለው? የአራተኛው ጥያቄ እንግዲህ ለፋች ፎልስ የሆነበት ዋነኛው ምክንያት ሆሞ ኢሬክተስ ነው። ሆሞ ሃቢሊተር ወልኪንግ አፕራይት ሆነው ሆሞ ኢሬክተስ ነው ወልኪንግ አፕራይት ሆነው ለመጀመሪያ ጊዜ ቆሞ መራመድ የጀመረው ሆሞ እሱም ከ1.6 ሚሊዮን ይርስ ቢፎር ፕሬዘንት ነው ማለት ነው። ስለዚህ ሆሞ ሃቢሊተር ስላለ እና ቤቱ ስለተከፈተ አራተኛው ጥያቄ ፎልስ ነው የሚሆነው። እንግዲህ ሆሞ ኢሬክተስ የፎልስ ተብሎ የተደረገው ቁንጠሬ ትቦቶች አሉ መልካም ቁንጠሬ ፎልስ ወይ ሲሆን ምናምና ቪዲዮውን በቀጣይ ለቅላችኋለሁ። ያው ቪዲዮውን ያለቀኩላችሁ ትንሽ ኮኔክሽን ስላስቸገረ ነው። የሙሉ የተብራራውን ቪዲዮ አንዴ ለቅላችኋለሁ በዚህ ሳምንት። እናንተ ሰብስክራይብ እና ላይክ ማድረግ እንዳትረሱ። በአምስተኛ ደረጃ የምናየው ደግሞ ሆሞ ኢሬክተስ ነው። ሆሞ ኢሬክተስ ኦሪጂኔትድ ኢን አፍሪካ ኤንድ ዘን ስፕሪድ አውት ኦፍ ረስት ኦፍ ዘ ወርልድ። አሁን ልክ እንዳልኳችሁ ይሄ ትሩ ነው። ሆሞ ኢሬክተስ ነው ፈርስት አፕራይት ወርኪንግ የሆነውና ስደተኛ መጓዝ የጀመረው እሱ ነው ወደ ሌሎች አፍሪካ ሀገሮች ማለት ነው። ስለዚህ የአምስተኛው ምንድን ነው የሚሆነው ትሩ ነው ማለት ነው። ስለዚህ መልሳቸው የአንደኛው ፎልስ ነው፣ ሁለተኛው ፎልስ ነው፣ ሶስተኛ ትሩ ነው፣ አራተኛ ፎልስ ነው፣ አምስተኛ ትሩ ነው ማለት ነው። እንግዲህ መልሶቹን ከዚህ ቪዲዮ መጨረሻ ላይ ማስቀምጬላችኋለሁ። ምናልባት ይህን ቪዲዮ ላይክ ያላረጋችሁ እኛ እነዚህን ጥያቄዎች ከተለያዩ ዩኒቨርሲቲዎች ስናሰባስብ ብዙ ጊዜ ፈጅቶብናል። እናንተ ደግሞ ላይክ፣ ሰብስክራይብ እና ኤፕላሽ ኢትዮጵያ ለብዙ ተማሪዎች እንዲዳረስ ብታደርጉልን ላቅ ያለ ደስታችን ነው ማለት ነው። ወደ ቀጣዩ ጥያቄ እናልፋለን።
እሺ 678910 ለማየት እንሞክራለን። ስድስተኛ አርካንቺኮ ሆሞሳፒየንስ አር ዘ ሴም ኢዝ ሆሞሳፒያንስ ሳፒያንስ ይላል። ይሄ ቀጥታ ከመጻፉ የተወሰደ ነው። ዲፈረንት ፍሮም ነው የሚሆነው። ዘ ሴም ኢዝ ስላለ ፎልስ ነው የሚሆነው ማለት ነው። ሰባተኛ ደግሞ ምን ይላል? ሞድ 1 ካራክተራይዝድ ባይ ፌሻል ኤንድ ፕሮዲዩስድ ባይ ዳይሬክት ፐርኩሽን ይላል ማለት ነው። ይሄ ደግሞ ስቶን ኤጅ ከምንለው ማለት ነው። ሶስት አይነት ኤጆች አሉ። የመጀመሪያው እና ቀዳሚው በቴክኖሎጂም የመጀመሪያ የተጠቀምነው ስቶን ነው። ስቶን አለ፣ ብሮንዝ እና አይረን ኤጅ አለ አሁን ያለንበት ማለት ነው። እንግዲህ ስቶን ኤጅ ሞድ 1 ሞድ 2 እና ሞድ 3 የሚባል አለ። ስለዚህ የሰባተኛው ጥያቄ መልሱ የሚሆነው ምንድነው? ፎልስ ነው ማለት ነው። ምክንያቱም ሞድ 1 ላይ ስቶን ቱልስ አር ሜኒሊ ካራክተራይዝድ የሚደረጉት ምንድነው? ክሩዲ እና ሞኖ ፌሻል ነው። እዚህ ጋር እንደምታዩት ባይ ፌሻል ስላለ ፎልስ ነው ማለት ነው የሚሆነው። ከዛ ሞድ 3 ላይ አለ። ሞድ 3 ከማየታችን በፊት ደግሞ ሞድ 2 ነው። ሞድ 2 ላይ ምንድነው? ኢንዳይሬክት ፐርኪቹዌሽን ነው። ባይ ዩዚንግ ሃንድ እና አክስ ሃመር በመጠቀም ነው ማለት ነው መሳሪያቸውን የሚሰሩት ማለት ነው። ስምንተኛው ምንድነው የሚለው? ሞድ 3 ካራክተራይዝድ ባይ ፍሌክሲብል ኤንድ እና ፋይን ፎርምስ ኦፍ ፕሮዳክሽን ይላል ስምንተኛው። ስለዚህ ምንድነው? ትሩ ነው ማለት ነው የሚሆነው። በጣም ምንም ስህተት የለበትም። ዘጠነኛ ደግሞ ስናየው ኢን ኒዮሊቲክ ፔሪየድ፣ በኒዮሊቲክ ፔሪየድ ጊዜ ዘ ፕሮሰስ ኦፍ ዶሜስቲኬሽን ቱክ ፕሌስ ኢንአዲኩዌትሊ ኢን ቫሪየስ ወርልድ ነው የሚለው። እንግዲህ ኒዮሊቲክ ፔሪየድ ላይ በጣም ልክ ነው ፕሮሰስ የሚደረገው ዶሜስቲኬሽን ማለት ቤት ሰርቶ ምናምን መኖር የተጀመረበት ማርባት የተጀመረበት ምናምን ኢንዲፔንደንትሊ ኢን ዘ ቫሪየስ ወርልድ ነው የሚለው። ዘጠነኛ ትሩ ነው ማለት ነው የሚሆነው። አስረኛ ጥያቄ ምን ይለናል? ስቶን ቱልስ ሀድ ቢን ዘ ፈርስት ቴክኖሎጂ ቱ ቢ ዴቨሎፕድ ባይ ሁማን ቢንግ ይለናል። የዚህ መልስ ምንድን ነው? በቀጥታ ከመጽሐፉ የተወሰደ ሲሆን አስረኛ ትሩ ይሆናል ማለት ነው። ለመጀመሪያ ጊዜ እንደ ፈርስት ቴክኖሎጂ የተጠቀምነው የሰው ልጆች ስቶን ቱል ነው። ከዛ ብሮንዝ አለ። ከብሮንዝ ለጥቆ ደግሞ ምን የሆነ ወደ አይረን መጥቷል ማለት ነው። እንግዲህ አስረኛው ትሩ ነው ማለት ነው። ወደ ቀጣዩ እናልፋለን። እሺ ሾርት አንሰር ላይ ብዙ ጊዜ ከሚጠየቁት የሂስትሪ ጥያቄዎች መካከል ደግሞ ዋና ዋና የሚባሉትን በተብራራ መልኩ አሁን እንነጋገራለን። የመጀመሪያው ራይ ዘ ካራክተሪስቲክስ ኦፍ ሆሞሳፒያንስ ነው። ሆሞሳፒያንስ ሳፒያንስ ምን አይነት ካራክተሪስቲክስ ነበራቸው የሚለውን ስናይ የመጀመሪያው ነገር ላርጅ ብሬን ሳይዝ ነበራቸው። የብሬን ሳይዛቸው በጣም ትልቅ ነበር። ባይፔዳል ነበሩ፣ በሁለት እግር መሄድ የጀመሩ ናቸው። ላንጉጅ መጠቀም ጀምረው ነበር፣ ቋንቋ ነበራቸው። ዘይ ቲንክ ማሰብ ይችሉ ነበር። ኤንድ ኤክስኪዩት ኮምፕሊኬትድ አይዲያዎች መፍጠር መስራትና የውስብስብ ነገሮችን መፍታት ይችሉ ነበር። ዘይ ትራንስሚትድ ኖሎጂ ጀነሬሽን ቱ ጀነሬሽን ከትውልድ ወደ ትውልድ ምን ያደረጉ ነበረ? እውቀታቸውን ማስተላለፍ የጀመሩት በምን መቼ ነው? ሆሞ ሳፒያንስ ላይ ነው። ሁለተኛውን ጥያቄ ስንመለከት በሁለተኛው ጥያቄ ደግሞ ሌላው ደግሞ በጣም በተደጋጋሚ ፈተና ላይ የሚመጣው ራይዝ ካራክተሪስቲክ ኦፍ ሞድል ቱ ሞድል ዋን እና ሞድል ስሪ ይባላል። እዚህ ጋር ሞድል ቱ አችሊያን የሚባለው ሲሆን ምንድናቸው እነዚህ? ፊውቸር ዋይፍ ነው። በፔሪዳይዜሽን ጊዜ ስቶን ቱል ጊዜ ግሩፕድ የሚደረጉት በምንድነው? በሶስት ነው። የመጀመሪያው ሞድ ዋን፣ ሞድ ቱ እና ሞድ ስሪ። ሞድ ዋን ላይ ኦልድ ዋን የሚባል ሲሆን ኔሙ ቤዝድ ሆን መጀመሪያ የመጣው ፈርስት ሪፖርትድ ኦልዲቫን ጎርጅ ታንዛኒያ ማለት ኦልዲቪዋን የሚባል ዋሻ ታንዛኒያ ውስጥ ከዚያ ነበር ድንጋዩን ያመጡ ተብሎ ስለሚታሰብ ሞድል ዋን ይባላል። ሞዱል ቱ ላይ ደግሞ አቹሊያን ይባላል። ይሄ የተጠየቀው ምንድን ነው? ኔምድ አፍተር ዘ ፈርስት ሪፖርትድ ባይ ሴንት አቹሊያን ነው፣ ፍራንስ ነው። በዚህ ፈርስት ሪፖርት የተደረገው ሪፖርት የተደረገው በቅዱስ አቹሊያን ስል ነው ተብሎ በፈረንሳይ ስለሚታሰብ ነው። ሞድ ስሪ ደግሞ ሳንጓን ይባላል። እና ሞድ ዋን ላይ ምንድነው ካራክተሩ የሚለውን ስናይ መኔሊ ካራክተራይዝድ የሚሆኑት ምንድነው? ክሩዲ ኤንድ ሞኖፌሻል ስታይል ነበራቸው። ፐብሊሽድ ደግሞ ዳይሬክትሊ ፐርኩቼሽን ነበረ ዳይሬክት የተሰሩ የሰሩት ማለት ነው። ሞድ ቱ ላይ ደግሞ ኢንዳይሬክት ፐርኩቼሽን ነው ዲፈረንሳቸው ማለት ነው። ባይ ዩዚንግ ሃንድ ኦር አክስ ሃመር ሊሆን ይችላል። ማኒሊ ካራክተራይዝድ የሆነው ባይ ፌሻል ነው። ባለ ሁለት በኩል ነው መቁረጥ የሚችለው ድንጋዩ ማለት ነው። ፖይንትድ ነው። ኤንድ ከርቪክስ ፊውቸር አለው ነበር። ከርቭ የሆነ ፊውቸር ምናልባት እዚህ ጋር ስዕሉን ስለማስቀምጥላችሁ ማየት ትችላላችሁ። ሞድ ስሪ ላይ ደግሞ ስቶኑ ካራክተራይዝድ የሆነው ፍሌክሲብል ኤንድ ፋናይ ፎርም ኦፍ ፕሮዳክሽን ነው። በጣም ፍሌክሲብል ነው። ፋይናይት ፎርም ኦፍ ፕሮዳክሽን ነው። ባይ ዩዝ ኦፍ ኦብሲዲያን ነበር ይህንን ነገር ለመስራት የተጠቀሙት ማለት ነው። እንግዲህ አሰራሩን እዚህ ላይ ምስሉ ላይ እንዳስቀመጥኩላችሁ እያያችሁ መረዳት ትችላላችሁ። እንግዲህ በጣም በተደጋጋሚ ሂስትሪ ትምህርት ላይ ፈተና ላይ የሚመጡት እነዚህ ናቸው። መልሱን እዛ መጨረሻ ላይም ስለምታገኙት እንዳትጨናነቁ፣ ይህ ቪዲዮ እንዳለቀ እዚህ ላይ ዳር ላይ ያስቀምጥላችኋለሁ ማለት ነው። አስረኛው ደቂቃ ወይም ዘጠነኛው ደቂቃ አካባቢ ምናልባት ለዩቱብ ቻናላችን አዲስ ሆናችሁ ሰብስክራይብ ያላደረጋችሁ ሰብስክራይብ ማድረግ በቤተሰብ እንድትሆኑ እየጠየቅናችሁ በቀጣይ ቪዲዮ እንገናኛለን። መልካም ቆይታ።